ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች ዛሬ ጀላችሁ የመጣሁት በ2012 አሪፍ ሙዚቃ በመልቀቅ የኢትዮጵያን ህዝብ ያስደሰቱ ወይ ደግሞ አሪፍ ሙዚቃ የለቀቁ ሰዎች ቶፕ 5ቶች ብያችኋለሁ። እነዚህ ቶፕ 5 እነማን ናቸው? አሪፍ ሙዚቃ የለቀቁ እነማን ናቸው? መቼም በአንደኝነት ደረጃ እኔ እንኳን ባልናገረው በውስጣችሁ እያሰባችሁ እንዳለ እገምታለሁ። ማን ቴዲ ካልኩ አፍሮ እያላችሁ መሆኑን አምናለሁ። ለማንኛውም በአንደኝነት ደረጃ ላይ የተቀመጠው ቴዲ አፍሮ ነው። ቴዲ አፍሮ እንግዲህ ስለ ዘፈን ተወርቶ ቴዲ አፍሮ እዚህ መሀል ላይ ባይገባ በጣም ይደብራል። ምክንያቱም ቴዲያችን ጅግናችን የምናውቀው ነገር ነው። ቴዲ በጣም ጎበዝ ዘፋኝ ነው። የተለያዩ ዘፈኖች እንግዲህ በየአመቱ የተለያዩ ዘፈኖችን አሪፍ ዘፈኖችን ለህዝብ የሚጠቅም ለሀገር የሚገነባ አንቺ ባትሽ ቄጥሽ ዳሌሽ ምናምንሽ ሳይሆን በቃ አሪፍ ዘፈን የሀገር ጉዳይ የህዝብ ጉዳይ የሁሉን አንድ አድርጎ ምንሽ ምንሽ የማይል ለኢትዮጵያ ህዝብ የሚጠቅም ዘፈን ለኢትዮጵያ ብርቅያችን ቴዲ አፍሮአችን ነው። እንግዲህ በአንደኝነት ቴዲ አፍሮ ነው። የቅርብ ጊዜ ትውስታ እንኳን ብናነሳለት ያው አባ የሚለው ዘፈኑ አሪፍ ዘፈን ነው። ወቅቱንም የጠበቀ ነው። በጣም ውስጡ እንግዲህ በጣም ብዙ ነገሮች አሉ። ሰዎች ሲተነትኑት ነበረ። ነገረኞች በነገር መልካሞች በመልካም ሌሎችም ደግሞ በሌላ ነገር የየራሳቸውን ትርጉም ወይ ደግሞ የሆነ አንዱ አንቃል ያወጡና እቺ ለከሌ መልስ ምትነች እቺ ደግሞ ለነከሌ ነች እየተባለ ሰዎች በየራሳቸው ዛቢያ ሲተረጉሙ ነበረ። ዘፈኑ ግን ስለ አባይ ስለ ውሃው ስለነበረ ማንም ብዙ ምንትን የለውም። ለማንኛውም ቴዲ አፍሮ በቅርብ ቀን እንደውም የግድያ ሙከራ ተደረገበት፣ ቤቱ እንትን ተባለ፣ የተለያየ ሰዎች ካሜራውን እንትን ብለው ምናምን በጣም አቀነባብረው ዩቱብ ላይ ሲወራ ነበረ። ይሄ ሁሉ ያው አሰት መረጃ መሆኑን በዚህ አጋጣሚ ለመናገር እወዳለሁ። በጣም ሰዎች ሲያወሩ የነበረ በጣም በተለያየ ሁኔታዎች ውስጥ ሰዎች ሲያወሩ ነበረ። ዘበኛው ተኝቶ እንደዚህ ሆኖ በዚህ በኩል ገብተው ሊገሉ ሲሉ እንደዚህ ሆነ እየተባለ ሲወራ ነበረ። እንግዲህ ቴዲ አፍሮ ይሄን አሰት መረጃ እንደሆነ እሱም ነግሮናል። ለማንኛውም በአንደኝነት ደረጃ ላይ የተቀመጠው ቴዲ አፍሮ አይቀርም ታስሮ ይሆናል። በሁለተኛ ደረጃ ላይ ያስቀመጥኩት ወደ ሁለተኛው ስንሄድ ዘቢባ ግርማ ነው። ዘቢባን እንግዲህ ሁላችንም ገራገር በሚለው ነበር የምናውቃት። ገራገር ያው የ2012 አይደለም የ2011 ዘፈን ነው፣ ግን ሰዎች ልብ ውስጥ የገባችው ሕፃናት ሁሉ ሳይቀሩ ሁሉም ሰው ሲያንጎራጉረው የነበረና ሰዎች ሲወዱትና ሲከታተሉት የነበረው ገራገር የሚለው ዘፈን ነው በሰዎች እይታ ውስጥ የቀረው ማለት ነው። ብዙ ሰዎች የሚወዱ ዘፈን፣ ብዙ ሰዎች የሚያደግሙ ዘፈን ገራገር በሚለው ነው። አሁን ግን ያማል ቅኔው የሚል ዘፈን ምን አይነት ቅኔ እንደሆነ እንግዲህ አልተፈታም። ቅኔው ኢንተርቪው ተደርጋ ይሄንን ቅኔ ፈታ እስከምትነግረን እንጠብቃለን። እንግዲህ የቅኔውን ፍቺ ባቀው ኖሮ ነው እዚህ ጋር ሁሉንም ዝርዝር አድርጌ ለአድማጮቼ ባደርስ ደስ ይለኝ ነበር። እንግዲህ ያመማት ቅኔ ምን አይነት ቅኔ እንደሆነ እራሷ ኢንተርቪው ተጠይቃ ለእኛ ይፋ እስከምታደርግ እንጠብቃለን ማለት ነው። የተሳሳተ ትርጉም እንዳልሰጥ ብዬ ነው። ለማንኛውም ያማል ቅኔ በጣም ምርጥ ዘፈን ነው። የቴዲ አፍሮ ዘፈን በአንድ ቀን ውስጥ 1 ሚሊዮን ነበረ የታየው በሰዓቱ። አሁን እንኳን ከዛ በላይ ታይቷል። የዘቢባ ግርማም በሰዓቱ 1 ሚሊዮን ባይታይም አሁን ያለበት ግን ሁኔታ በጣም በአሪፍ ሁኔታ ነው። የቴዲ አፍሮም 4 ቤት ነው፣ የእሷም የዘቢባም ተመሳሳይ ጊዜ ነው ያወጡት። የእሷም ደግሞ 4 ቤት ነው ያለው ማለት ነው፣ 4 ሚ ቤት ማለት ነው። የሁለቱም በጣም አሪፍ ዘፈን ነው፣ ተቀራራቢ ዘፈን ነው፣ ጥሩ ቦታ ነው ያሉት። እንግዲህ በሶስተኛ ደረጃ ላይ ያስቀመጥኩት ጃኪ ጎሳዬ በጣም አነጋጋሪ ዘፈን ነበረ በሰዓቱ። ወደ 8 ወር ሆኖታል መሰለኝ 7.7 ወይ ደግሞ 7.8 አካባቢ ታይቷል።
ስምንት ወሩ ነው። ያው ብዙ እንትን ባይል ግን ስለ ዘፈኑ በጣም ብዙ ጊዜ ሰዎች ሲናገሩ ነበር፣ ሰዎች ሲያብራሩ ነበር፣ ሰዎች ሲያወሩ ነበር። ያው ለነገሩ እንዳወራን ነው እኮ እኛ ብዙ ጊዜ በወሬ አንታማም። በተለይ እዛ ላይ ስትሰራ የነበረችው የሙዚቃ ክሊፑ ላይ ስትሰራ የነበረችው ልጅ ስለ እሷ በጣም ስትብጠለጠል ነበረ። በጣም ብዙ ነገር ተብሏል። ብቻ አለፈ ያ ዘፈን። ለማንኛውም እንግዲህ ጃኪም የዚህ ዓመት ምርጥ ዘፋኝ ብየዋለሁ። በሶስተኛ ወይ ደግሞ በአራተኛ ደረጃ ላይ ያስቀመጥኩት የእኔ ቢጫ ወባ የሚለውን አይደለም። የእኔ ቢጫ ወባ በጣም ዘፈን ነው ተብሎ እሱ እንግዲህ እዚህ ጋር የሚወራ አይደለም። ኮሜዲያን ዘፈን ነው። በእርግጥ በራሱ የራሱን የቻለ ዘፈን ነው። ለጨዋታ ነው እዚህ ጋር ያስገባሁት። እንግዲህ በሶስተኛ በአራተኛ ደረጃ ላይ ያስቀመጥኩት ጃኪ ጎሳዬን ነው። ጃኪ ጎሳዬ እንግዲህ ሁላችንም እንደምናውቀው በጣም ምርጥ ምርጥ ዘፈኖች አሉት። አንድ እንደውም የሰርግ ዘፈን ነበረው፣ እሱም አሁን አይደለም ያለፈ ነው። 2013 ላይ እንግዲህ የዘፈነው የጃኪ ጎሳዬ ሰርግ አዲስ የሚለው ዘፈኑ ወደ 6 ወር አካባቢ ሆኖታል። 3.7 ወይ ደግሞ 3.8 አካባቢ ታይቷል ማለት ነው። እኔ መረጃውን በተከታተልኩበትና ባየሁበት ወቅት እንግዲህ በአምስተኛ ደረጃ ላይ የመጨረሻዋን ያስቀመጥኩት ሰላማዊት ዮሐንስ። ሰላማዊት ዮሐንስ እንግዲህ ሁላችንም የምናውቃት በጣም ምርጥ ልጅ ነችም፣ ድምጿም ደግሞ በጣም አሪፍ የሆነ ድምፅ ያላት እህታችን ነች። ሰላማዊት ዮሐንስ በትግርኛ ነው አብዛኛውን ጊዜ ስታቀነቅን የሚታየው። ዘፈኖቿ በጣም ተወዳጅ ዘፈኖች ናቸው። እንግዲህ አሁን የእሷም ወደ 9 ወር የሆነው ዘፈን አላት። ይሄ ደግሞ ወደ 14 ሚሊዮን አካባቢ ተመልካችን አግኝቷል። የብለኒሎ የብለኒሎ የሚለው የትግርኛ ዘፈን ነው። እንግዲህ እነዚህ አምስቶቹ በአሁን ኮሮናም አለ እንግዲህ በሽታውም አለ፣ ግማሹ ከበሽታው በፊት የወጣ ቢሆንም ያው ያለበት ሁኔታ ዘፈኖችን ለመስራት ወይ ደግሞ በአሪፍ ሁኔታ ዘፈኖቹን ለመስራት የሚያመች ወቅት ላይ አይደለንም ያለ ነው። ሁላችንም ይሄ የምናውቀው ነው። የእኔ ቢጫ ወጋው ኮረና ወጋው እየተባለ ነበር ሲዘፈን የነበረው። እኛ የምናዳምጠው አተን ኮረና ወጋው የሚለውን ነበር ስናሰማና ስናዳምጥ የነበረው። እንግዲህ ለዛሬ ለእኔ ባየኋቸው እነማን ናቸው በሚለው በዞላ ቲዩብ የወጡ ናቸው እነዚህ አምስት ቶፕ በ2012 ላይ በጥሩ ሁኔታ ያዝናኑን ጥሩ ተመልካችን ያገኙ ጥሩ ዘፈን የዘፈኑ ሰዎች እነዚህ ናቸው አምስቶቹ ማለት ነው። በእርግጥ እና እኔ ያላስተዋልኳቸው ወይ ደግሞ እኔ በጣም ያልተከታተልኳቸው አድማጮች፣ እናንተ የተከታተላችኋቸው የወደዳችሁ ዘፈን ሊኖር ይችላል። ከታች አስቀምጡልኝ ኮመንት ላይ ከሌ በጣም አሪፍ ዘፈን የዘፈነው በዚህ ጊዜ፣ ለምሳሌ የእኔ ቢጫ ወባ የተመቸው ሰው ሊኖር ይችላል፣ ኮሮና ወጋው ከሁሉም ዘፈኖች እሱን የወደደው ሰው ሊኖር ይችላል። ስለዚህ ሰዎች እንትናችን እይታችን የተለያየ ስለሆነ እኔ እነዚህ ነውና ያወጣሁት፣ እናንተ የራሳችሁን ማውጣት ትችላላችሁ። ላለው እንግዲህ ቴዲ አፍሮ አይቀርም ታስሮ፣ የዘፈን ኩሩ ዘቢባ ግርማ፣ በዘፈን አንደኛ ጃኪ ጎሳዬ የእኛ እያለ ይቀጥላል። እንግዲህ እነዚህ አምስቶቹን ጃኪ ጎሳዬ እንደዚሁም ደግሞ ሰላማዊት ዮሐንስን ነው እኔ የመጣሁት። ስለተከታተላችሁ ስለሁሉም ነገር በጣም አመሰግናለሁ። መልካም ቆይታ። ዞላቲው አስታራቂው ባይ ባይ።